ይህ ልጅ ዴቪድ ይባላል በሚማርበት ትምህርት ቤት ውስጥ ሁሉም ሰው በሱ ላይ ጉልበተኛ ይሆንበታል ጉልበተኛዎቹ ሰዎችም ከሚያፈቅራት ልጅ ጋር እንኳን አብሮ እንዳይሆን አድርገውታል ዴቪድን ጨምሮ ሁሉም ሰው የማያውቀው ነገር ግን አስማት በሚከለከልበት ከተማ ውስጥ ዴቪድ ከአስማት ጋር መወለዱን ነው ሰላም ሰላም ሁሉም ፊልማችን ጀምሯል በዛሬ ሁሉም ፊልም የምንመለከተው ጃምፐር የተሰኘውን በ2008 የወጣ ምርጥ ፊልም ይሆናል ፊልሙ ከተመቻችሁ ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናሉን ሰብስክራይብ በማድረግ ና በመጫን ቤተሰብ መሆን ትችላላችሁ ነገር ግን ወደ ቤተሰቦች እነዚህን ፊልሞች ሰርቶ ለእናንተ ለማቅረብ ብዙ ልፋትና ድካም አለውና ቢያንስ ይህንን ቪዲዮ ላይክ በማድረግን የማገዙ እንዳትረሱ ወደ ፊልሙ ፊልሙ የሚጀምረው በአሜሪካ የምትገኝ ትንሽ የገጠር ከተማ ውስጥ የሚኖሩትን ዴቪድ ና አሳዳጊ አባቱ ዊሊያምን እያሳየን ነው ዴቪድ ገና በአምስት አመቱ ነበር እናቱ ጥላ የጠፋቸው በዚህም ምክንያት ዊሊያም ዴቪድን ለብቻው ነው የሚያሳድገው ዴቪድን በሚማርበት ትምህርት ቤት ውስጥ የሚያፈቅራት ሚሊ የምትባል ልጅ አለች ሚሊም የኤፍልታወርን በጣም ስለምትወደው በውስጡ የኤፍል ያለበት ሉል አምጥቶ ይሰጣታል ሚሊም ስለ ስጦታው ዴቪድን በምታመሰግነው ሰዓት ማርክ የሚባል ልጅ ይመጣና ስጦታውን ተቀብሏት ይወረውረዋል ዴቪድም ማርክ የጣለውን ስጦታ ለማምጣት ወደ በረደው ጋር ይሄዳል ነገር ግን ጊዜው በረዳዎቹ ገና ያልጠነከሩበት ጊዜ ስለነበር ነበር ዴቪድ በበረዶ ውሃ ውስጥ ይወድቃል ዴቪድ በውሃ ውስጥ ራሱን ለማዳን እየሞከረ ነበር እንዴት እንደሆነ ባያቅም ግን ራሱን በቤተ መጽሐፍት መሃል ያገኘዋል ዴቪድም ከውሃ ውስጥ እንዴት እየወጣ እያሰበ ወደ ቤቱ ይመለሳል አባቱ ግን አርፍዶ ስለነበረ እሱ ላይ መጮህ ይጀምራል ቀድሞውኑ ሲመጣ የተበሳጨው ዴቪድን በአባቱ ይናደድና ክፍሉ ገብቶ በሩን ይዘጋል ዊሊያምም ዴቪድ የዘጋውን በር ሰብሮ በሚገባ ሰዓት በድጋሚ ዴቪድ ራሱን በመጽሐፍት ቤት ውስጥ ያገኛል የዚህን ሰዓትም ዴቪድ ልዩ ፓወር እንዳለው አወቀ በድጋሚም ወደ ቤቱ ከተመለሰ በኋላ አካባቢውን ለቆ አዲስ ህይወት ለመመስረት ይወስናል ከመሄዱ በፊት ግን ሚሊ ደህንነቱን እንድታቅ ብሎ ስጦታውን መልሶ በሯ ላይ ያስቀምጥላታል ትዕይንቱ ሲቀየር ዴቪድ ከሚኖሩበት ገጠር ተነስቶ ወደ ትልቁ ከተማ ሄዷል በከተማ ውስጥም ፓወሩን የበለጠ መጠቀም እንዲችል መለማመድ ይጀምራል አሁን ላይ ዴቪድ ያወቀው ሌላ ነገርም ፎቶ እየተመለከተ ስለ ቦታው በሚያሰብ ሰዓት ቦታው ላይ መሄድ እንደሚችል ነው ዴቪድም በአንድ ትልቅ ህንጻ ላይ ከተቀመጠ በኋላ እናቱ ሜሪ ማስታወስ ይጀምራል በመቀጠልም ዴቪድ ይህንን አስማታዊ ችሎታውን ወደ ቢዝነስ ለመቀየር ወስኗል በከተማ ውስጥ የሚገኘውን ትልቁን ባንክም በምሽት በመሄድ ይዘርፋል ባንኩ መዘረፉን ያወቀ ሮላንድ የተባለ ፖሊስም ወደ ባንኩ ይመጣል በእርግጠኝነት ሮላንድም ይህንን የሚሰሩት አስማተኞች መሆናቸውን አውቋል ሮላንድም አስማተኞችን በማሳደድ ና በመግደል የበርካታ ጊዜ ልምድ አለው ፊልሙም ስምንት ዓመታትን ወደፊት ይሻገራል ዴቪድ አሁን ላይ ትልቅ ሰው ሆኗል ለበርካታ ጊዜያትን ባንኮችን ከዘረፈ በኋላ አሁን ላይ በከተማ ውስጥ አለ የሚባል ባለሀብት ሆኗል ዴቪድም አሁን ላይ የሚኖርበትን አፓርታማ ጨምሮ ያሉት ቅንጡ እቃዎች አጠቃላይ ቢሊዮን ዶላሮችን ያወጣሉ። ትዕይንቱ ሲቀየር ዴቪድ በአስማት ወደ ጭፈራ ቤት ይሄዳል ዴቪድ አስማት እንዳለውም ግሪፍን የተባለ ወጣት ይመለከታል በሌላ በኩል ሮላንድ አስማተኞችን ለሚያዝ የሚሆኑ ወጥመድ ሰርቷል በጫካ ውስጥ ሮላንድ በሰራው ወጥመድ ውስጥ አንድ አስማተኛ ልጅ ተይዟል። ሮላንድም የአስማተኞች ጥፋት እየከፋ ስለመጣ በያዛቸው ቁጥር ይገላቸዋል በጫካ ውስጥ የተያዘውንም አስማተኛ ልጅ ይገለዋል ትዕይንቱ ሲቀየር ሮላንድም ወደ ዴቪድ ቤት ሄዷል ዴቪድም ባንኮችን ከዘረፈ በኋላ የተለያዩ ማስታወሻዎችን በባንክ ውስጥ ያስቀምጥ ነበር እስከ እስከዛሬ ከዘረፋቸው ባንኮች ውስጥ ያስቀመጣቸውን ማስታወሻዎች ሮላንድ ይዞ ወደሱ ጋር ይመጣል አሁን ላይም ሮላንድ ባንኮቹን የሚዘርፋቸው ዴቪድ መሆኑን አውቋል ዴቪድም በቀላሉ ከሮላንድ ለማምለጥ ይሞክራል ነገር ግን ሮላንድ ከፍተኛ ቮልት መጠን ያለውን ኤሌክትሪክ በመጠቀም ዴቪድን መሬት ላይ ይጥለዋል ዴቪድም ችግር በተፈጠረ ሰዓት እንደበቀበታለው ብሎ ባዘጋጀው ክፍል ውስጥ ይገባል ነገር ግን ሮላንድ ከሚታሰበው በላይ ጠንካራ ነው የክፍሉንም ግርግዳ በቀላሉ እየሰባበረ ዴቪድን ማሳደድ ይጀምራል ዴቪድም በስተመጨረሻ አስማቱን በመጠቀም ከአካባቢው ራቅ ቆዳ ለቦታ ይሄዳል ለንደን በዴቪድ ክፍል ውስጥ የሚገኙትን ፎቶዎች በሚመለከት ሰዓት ዴቪድ በልጅነቱ የሚያፈቅራትን የሚሊን ፎቶ አገኘ በሌላ በኩል ዴቪድም ወደ ዊሊያም ቤት ተመልሷል ዊሊያምም ዴቪድ ወደ ቤት መመለሱን ሲያቅ በደስታ ወደሱ ጋር ይሄዳል ነገር ግን ዴቪድ አሁን ላይ ማንንም ሰው ማናገር አይፈልግም ዊሊያምም ልክ እንደ መጀመሪያው ትዕይንት በሩን ሰብሮ በሚገባ ሰዓት ዴቪድ ከቤት ውስጥ ተሰውሮ ይሄዳል በማግስቱም ዴቪድ ዊሊያምን ለመጎብኘት ይመጣል ዊሊያም ግን ምሽት ላይ ዴቪድን ናፍቆ ሊያናገረው ሲል ስለሄደ አሁን ላይ እሱም ማናገር አልፈለገም በመቀጠልም ዴቪድ ወደ ሚሊ ጋር ይመለሳል የሚሊ እናትም ዴቪድን ካየችው በጣም ስለቆየች በናፍቆት እሱን ታቅፈዋለች ስለ ሚሊም በሚጠይቃት ሰዓት አሁን ላይ በቡና ቤት ውስጥ ሴተኛ ዳር የሆና እየሰራች እንደሆነ ነገረችው ዴቪድ ሚሊ ትሰራበታለች ወደ ተባለው ቡና ቤት ይሄዳል የዚህን ሰዓትም በልጅነቱ እሱን ያሰቃየው የነበረው ማርክን አገኘው ማርክም ከረጅም ዓመታት በኋላ ዴቪድን ሲያገኘው በርካታ ጥያቄዎችን መጠየቅ ይጀምራል ሚሊን በድጋሚ ዴቪድን በማግኘቷ በጣም ተደስታለች ነገር ግን ማርክ ሁለቱን እንደከዚህ በፊቱ ለመረበሽ ይሞክራል ዴቪድም አሁን ላይ ሀያል ስለሆነ ማርክን በቀላሉ መሬት ላይ ዘርሯዋል በመቀጠልም ዴቪድ አስማቱን በመጠቀም ማርክን ወደ ባንክ ቤት ይዞት ይሄዳል በባንክ ቤት ካዝና ውስጥ ማርክን ትቶት ወደ ቡና ቤት ይመለሳል ዴቪድም አሁን ላይ ባንክ ቤት ውስጥ ማርከን ፖሊሶች በሚመጡ ሰዓት ዘራፊ ብሎ ያስሩታል ዴቪድን በድጋሚ ሚሊን ካገኛት በኋላ የልጅነት ህልማን ማስታወስ ይጀምራል ከልጅነቷ ጀምሮ ፓሪስ በመሄድ የፈልታውረ መጎብኘት ስለምፈልግ አሁን ላይ ያሳክታው እንደሆነ ይጠይቃታል ነገር ግን የሚሊ ህይወት ሙሉ በሙሉ ስለተበላሸ ሚሊ ስለዛ ማውራት አትፈልግም አሁን ላይም ዴቪድ ምን እየሰራ እንደሆነ ጠየቀቸው ዴቪድን በባንክ ቤት ውስጥ እንደሚሰራ ነገራት ግሪፈንም ከዚህ በፊት ዴቪድ አስማቱን ሲጠቀም ከተመለከተ ሰዓት ጀምሮ እስካሁን እየተከተለው ነው ትዕይንቱ ሲቀየር ሮላንድ ባንክ ባንክ ቤት ውስጥ የተያዘው ማርክ ጋር ሄዷል አስማተኛ እንደሆነ በሚጠይቀው ሰዓት አስማተኛ እንዳልሆነና አስማተኛው ዴቪድ መሆኑን ይጠቁማል በተጨማሪ ማርክ ዴቪድ እና ሚሊ ስላላቸው ግንኙነትና አሁን የሚገኙበትን ቦታ ጭምር ተናግሯል በሌላ በኩል ዴቪድ እና ሚሊም ለመዝናናት ወደሮም ሄደዋል ሚሊም ያረፉበት ሆቴል ውድ ስለሆነ የዴቪድን ስራ መጠራጠር ተጀምራለች የባንክ ቤት ደሞዝ ይህን ያህል ወጪዎችን ሊሸፍን እንደማይችልና ኬት እያመጣ እንደሆነ ጠየቀችው ዴቪድም ሁሉንም ነገር በኋላ እንደሚያስረዳት ነገራት በሌላ በኩል ግሪፈን እና ዴቪድን ተከትሎ ወደ ሮም መጥቷል። ዴቪድ እና ሚሊን በሮም ውስጥ የሚገኝ አንድ ጥንታዊ ቦታ ለመጎብኘት በሚሄዱ ሰዓት ቦታው አሁን ላይ ዝግ እንደሆነ ተነገራቸው። ዴቪድም ከሚሊ ተደብቆ በጀርባ በኩል የሚገኘውን ትልቅ በር በአስማቱ ይሰብረዋል። ለሚሊን በሩን ክፍት እንዳገኘው ይነግራተናል ወደ ውስጥ አብሮ ይገባሉ። በመንገዳቸው ላይ የሚያጋጥማቸው ቁልፍ በሮች በሙሉም ዴቪድ በአስማቱ እየሰበረ ክፍት እንዳገኛቸው ይነግራታል በዚህ ጥንታዊ ቦታ በሚንቀሳቀሱ ሰዓትም ዴቪድ ግሪፈንን ተመለከተው ግሪፈንም ወደ ዴቪድ በመቅረብ ልክ እንደሱ ልዩ ኃይል እንዳለው ይነግረዋል የዚህን ሰዓትም በቦታው ላይ ፓላዲኖች ይመጣሉ ፓላዲኖች የሚባሉትን አስማተኞችን እያሳደዱ የሚይዙ ሰዎች ናቸው ግሪፈንም ከእነዚህ ሰዎች ጋር ለበርካታ ጊዜ ተፋልሞ ስለሚያቅ በቀላሉ ከቦታው ላይ ያመልጣል ዴቪድም በግሪፈን እርዳታ ምክንያት ከሰዎቹ ማምለጥ ይችላል በስተመጨረሻም ግሪፈን ራሱን እንዲጠብቅ ነግሮት ወደ ራሱ ድብቅ መኖሪያ ይሄዳል በጊቢ ውስጥም አንድ አስተናጋጅ ዴቪድን ተመልክተው ፖሊስ እየጮኸች ስትጣራ ዴቪድን በግሪፈን አስማት ውስጥ ተከትሎ ይሄዳል እነዚህ ልጆች አስማታቸውን በሚጠቀሙ ሰዓት የተወሰነ ደቂቃ እነሱ የገቡበት አስማታዊ በር ክፍት ይሆናል እናም ዴቪድ የግሪፈንን አስማታዊ በር ተከትሎ ገብቷል ግሪፈንም ድብቅ መኖሪያው በዴቪድ በመታወቁ ተበሳጨ የዚህን ሰዓት ግሪፈን ሚሊ ለብቻው አትቷት እንደመጣ አስታወሰው ዴቪድም በፍጥነት ወደ ሚሊ ጋር ይመለሳል ነገር ግን ቦታው ዙሪያውን በፖሊሶች ተከቦ ስለነበር ሚሊ እና ዴቪድ ይታሰራሉ ዴቪድም ወደ እስር ቤት ከሄደ በኋላ የእስር ቤቱ ዋና ምርማሪ የሆነችው ሜሪ በቦታው ላይ ትመጣለች የፖሊሶቹ ዋና መርማሪ የሆነችው ሜሪም ነት ሆና ተገኘች ሜሪም ልጇ ታስሮ ሲሰቃይ ማየት ስላልፈለገች እንዲያመልጥ ትረዳዋለች ዴቪድእና ሚሊም ከእስር ቤት ማምለት ችለዋል ሚሊም እንዴት አድርገው ሊወጡ እንደቻሉ በምጠይቀው ሰዓት ፖሊሶቹ መርምሯቸው ምንም ችግር ስለሌለባቸው እንደወጡ ነገራት ቢሆንም ግን ሚሊ ልታምነው አልቻለችም ሚሊም ላታምነው የቻለችው በመንገድ ላይ ሲመጡ ከፖሊሶች ለበርካታ ጊዜ ሲደበቅ ስላየችው ነው ዴቪድም የዚህን ሰዓት በቦርሳ ውስጥ የያዘውን በርካታ ገንዘብ ያሳያታል ከዚህ በኋላ ማብረው እንደማይቀጥሉና ዴቪድ ወደሚፈልገው ቦታ ሊሄድ እንደሆነ ነገራት ሚሊም የዚህን ሰዓት በዴቪድ መከዳት አወቀች በሀዘን ስሜት ውስጥ ወደ ቤቷ ተመለሳለች በሌላ በኩል ሮላንድ ከማርክ ባገኘው መረጃ መሰረት የዴቪድ አባት ወደሆነ ወደ ዊሊያም ቤት መጥቷል ለዊልያምም ዴቪድ የት እንደሚገኝ ይጠይቀዋል ዊሊያምም በእርግጥ አሁን ላይ ልጁ የት እንደሚገኝ እንደማያቅ ነገረው ነገር ግን ቢያቅም ኑሮ ልጁን አሳልፎ እንደማይሰጥ ተናገረ በሌላ በኩል ዴቪድ መሄጃ ቦታ ስለሌለው ከዚህ በፊት ወደሄደበት ወደ ግሪፈን መኖሪያ ተመልሶ ይሄዳል ግሪፈንም ለዴቪድ ስለ ፓላዲኖች ረዳት ይጀምራል አሁን ላይም በእነሱ ላይ ጥናት ያደረገ እንደሚገኝና እስከ መጨረሻው እንደሚያጠፋቸውም ግሪፈል ዴቪድ ይነግረዋል የበለጠ ግን ዴቪድን ያስጨንቀው ነገር ፓላዲኖች ያስማተኛ ቤተሰቦችን እንደሚገሉ ሲሰማ ነበር በፍጥነትም ወደ አባቱ ወደ ዊሊያም ጋር ይሄዳል በሚያሳዝን ሁኔታ ግን ዊሊያም በሩላንድ ተደብደቦ መሬት ላይ ወድቋል ዴቪድም አባቱን ይዞ በፍጥነት ወደ ሆስፒታል ይሄዳል ቢሆንም ግን እሱ ማትረፍ አልተቻለም ለማርክም ለፖሊሶች አባቱን መኖሪያ የጠቆመበት እሱ ስለነበር እዛው ቤት ውስጥ ይደበድበዋል። በመቀጠልም ዴቪድ ወደ ግሪፈን ጋር ይመለሳል ፓላዲኖችን ለማጥፋት በሚያደርገው እንቅስቃሴ ላይም እሱን ማገዝ እንደሚፈልግ ነገረው ነገር ግን ግሪፈን ፈቃደኛ አልሆነም እነሱንም ማጥፋት የሚፈልገው ለብቻው እንደሆነ ተናገረ ግሪፈንም ከዴቪድ እየሻሸ በርካታ የዓለም ሀገራትን አብረው ይዞራሉ ቢሆንም ግን ዴቪድ አሁን ላይ አስማቱን ከግሪፈን እኩል መጠቀም ስለቻለ ሁሉም ቦታ ላይ አብሮት ይገኛል በስተመጨረሻም ግሪፈን ዴቪድ አሳቡን የማይቀይር ደረቅ ሰው መሆኑን አወቀ እና ምንም አማራጭ ስለሌለው በስራው ላይ አብሮት እንዲሳተፍ ፈቀደለት ትዕይንቱ ሲቀየርም ዴቪድና ግሪፈን አብረው ወደ አየር ማረፊያ ሄደዋል ወደ ስራ ከመግባታቸው በፊት ግን ዴቪድ ሚሊ ማግኘት ይፈልጋል ሚሊ ወደምትገኝበት ቡና ቤት በሚል ሰዓትም ቡና ቤት ውስጥ የምሰራ አንድ ሴት የሚሊ መኖሪያ ተጠቁመዋለች ዴቪድም ወደ ሚሊ ቤት ከሄደ በኋላ ውነሳውን መንገድ ይጀምራል እሱ በማያውቀው መንገድም አስማተኛ እንደሆነ ነገራት ሚሊንም ለማሳመን በቤት ውስጥ በአስማት መንቀሳቀስ ይጀምራል ዴቪድም ፓላዲኖች ወደ ቤቱ መምጣታቸውን አወቀ ምንም አማራጭ ስለሌለውም ሚሊን ይዟት ወደ ግሪፈን መኖሪያ ይሄዳል ግሪፈንም ይህንን በተመለ ከተሰዓት ይበሳጫል ከዚህ በፊት ዴቪድ የግሪፈንን መኖሪያ እንዳገኘው ሁሉ እነዚህ ፓላዲኖችም የእነሱን የአስማት አሻራ ተከትለው ወደዚህ ሊመጡ እንደሚችሉ ነገረው በሌላ በኩል እነ ሮላንድ ልክ ግሪፈን እንደተናገረው የእነሱን የአስማት ዱካ ተከትለው ወደ እነሱ መኖሪያ እየሄዱ ነው እነ ዴቪድም የዚህን ሰዓት በቤት ውስጥ ተደብቀዋል ግሪፈንም ከሚገላቸው ፓላዲኖች ፎቶ ዝርዝር መሀል ዴቪድ የእናቱን የሜሪን ፎቶ ተመለከተ በስተመጨረሻም ዴቪድ እናቱ ፓላዲን መሆኗን አወቀ ዴቪድም ይህንን እየተመለከተ በሚዘናጋ ሰዓት ሮላንድ መጥቶ ዴቪድን በአስማተኞች ውጥመድ ይዘዋል ይህንን የተመለከተው ግሪፈንም ዴቪድን ለማዳን ከሮላንድ ጋር መዋጋት ይጀምራል የበንዲ እንዳለ ዴቪድ የታሰረበትን ወጥመድ መፍታት ችሏል ሚሊም የዚህን ሰዓት ውሸታምና ጨካኝ ሰው እንደሆነ እየተናገረች እሱን መምታት ትጀምራለች ዴቪድም እስከዛሬ ተናግሮ የማያውቀውን እውነታ ነገራት ከልጅነቱ ጀምሮ እስካሁን እንደሚያፈቅራትና አንድም ጊዜ ስለ እሷ ሳያሰብ የዋለበት ቀን እንደሌለ ተናገረ እንግዲፈንም የዚህን ሰዓት እነሩላንድ የአስማተኞችን ዱካ የሚከተሉበትን መሰሪያ ይዞ ወደነ ዴቪድ ጋር ይመጣል ከአይምሮ በላይ የሆኑ ሮላንድን በድጋሚ የእነሱን የአስማት ዱካ ተከትሎ ሚሊን ይዟት ይሄዳል ዴቪድ ሚሊ ለእነዚህ ጨካኝ ሰዎች አሳልፎ መስጠት እንደማይፈልግና እንደሚያድናት ተናገረ ነገር ግን ግሪፈን በሀሳቡ አልተስማማም ማንንም ሰው ቢሆን መስዋዕት አድርገው ፓላዲኖችን ማጥፋት የነሱ አላማ እንደሆነ ያስታውሰዋል ዴቪድም አባቱን ቶ ሳለ በድጋሚ ሚሊን ማጣት እንደማይፈልግ ለግሪፈን ነገረው በሁለቱ መሃልም አለመግባባት ስለተፈጠረ ከባድ አስማታዊ ጸብ በእነሱ መሃል ይነሳል ዴቪድም ከግሪፈን አምልጦ ሚሊን ማግኘት ችሏል ቢሆንም ግን ሮላንድ እሱን እየጠበቀው ስለነበረ በአስማተኞች ወጥመድ በድጋሚ ያዘው ሚሊም የዚህን ሰዓት እሷም ከልጅነቷ ጀምሮ ታፈቅረው እንደነበር ነገረቸው ዴቪድም ይህንን በሰማ ሰዓት እጅግ ሀያል ይሆናል አስማቱንም በመጠቀም በ በድጋሚ ሚሊን ይዟት ወደ አንድ ወንዝ ውስጥ ይገባል። በድጋሚም ዴቪድ አስማቱን ተጠቅሞ ወደ ፈረሰ ቤት ይሄዳል። ሮላንድ አሁንም ድረስ እየተከተላቸው ይገኛል። ዴቪድም በአስማቱ ሚሊን ወደ አንድ ቤተ ተመጻፍት ከወሰዳት በኋላ ሮላንድን ወደ አንድ በረሃ ይዞት ይሄዳል። ዴቪድም የዚህን ሰዓት ለሮላንድ መጥፎ ሰው እንዳልሆነ ነገረው። በእውነቱ መጥፎ ሰው ቢሆንም አሁን ላይ ሊገለው እንደሚችል ነገረው። ሮላንድንም በዛው በረሃ ትቶት ስለመጣ አሁን ላይ አስማተኞች የሰላም ኑሮን መኖር ችለዋል። በመጨረሻው ትዕይንትም ዴቪድ ወደ እናቱ ወደ ሜሪ ጋር ሄዷል። ሜሪም አሁን ላይ በሌላ ህይወት ውስጥ አንድ ሴት ልጅ እንዳላት አወቀ ዴቪድም ለምን ተተው እንደሄደች ይጠይቃታል ዴቪድም ገና ሲወለድ አስማተኛ ሆኖ እንደተወለደ ነገረችው እሷ ደግሞ የፓላዲን ስራዋን ማጣት ስለማትፈልግ ልጇን ተተው እስከ መጨረሻ እንደሄደች ተናገራለች ዴቪድም እናቱ ያቀረበችው ሀሳብ ብዙም አላስማማውም በመጨረሻም ከሚሊ ጋር በአዲስ ቦታ አዲስ ህይወትን ለመኖር ይሄዳሉ ፊልሙ እዚህ ጋር ያበቃል ፊልሙ ከተመቻቹ ላይ ካርጉት ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን ሰብስክራይብ በማድረግና የደውሏን በተን በመጫን ቤተሰብ መሆን ትችላላችሁ